ጤና ይስጥልኝ ክቡራት ተመልካቾች፣ ከሐረሪ ቴሌቪዥን የዕለቱን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ቤተልሔም ደሴ። የሐረሪ ክልል ምክር ቤት ቋሚ ኮሚቴ የሴቶች ሕፃናትና ወጣቶች ቢሮ የመጀመሪያ 6 ወር አፈጻጸምን ገምግሟል። በ6 ወር አፈጻጸም ሪፖርቱ የሴቶች ሕፃናትና ወጣቶች መብት፣ ሁለንተናዊ ደህንነት ማስጠበቅና ተሳትፏቸውን ለማረጋገጥ ሰፊ ስራ መሰራቱም ተገልጿል። ሐምዛ ይሱፍ ዘገባውን አዘጋጅቷል። ሄኖክ ግርማ። የሐረሪ ክልል ምክር ቤት ቋሚ ኮሚቴ በሁለተኛ ቀኑ ነው የሴቶች ሕፃናትና ወጣቶች ጉዳይ ቢሮ የ6 ወር አፈጻጸምን ገምግሟል። በቀረበው አፈጻጸም ሪፖርት ቢሮው የሴቶች ሕፃናትና ወጣቶች ሁለንተናዊ ደህንነትን ማስጠበቅ፣ ተሳትፎና ውክልናን ማረጋገጥ ሰፊ ስራ መስራቱ ተገልጿል። በ24 የሴክተር መስሪያ ቤቶች ላይ የሴቶች ሕፃናትና ወጣቶች ጉዳይ ባለሙያዎች እንዲመደቡ፣ ለሕፃናት መብታቸው እንዲጠበቅ ለሕፃናት ፓርላማ የአቅም ግንባታ ስልጠና መሰጠቱንም በሪፖርቱ ተገልጿል። የሴቶች ሕፃናትና ወጣቶች ተጠቃሚነትን ለማረጋገጥ ለበርካታ ሴቶች ተደራጅተው ስራ እንዲያገኙ የብድርና ድጋፍ መደረጉን ተገልጿል። የሴቶች ሕፃናትና ወጣቶች ጉዳይ ቢሮ መዋቅር ከማስፋት አንጻር በክልሉ በ9 ወረዳዎች ሴቶች ሕፃናትና ወጣቶች ጉዳይ በካቢኔ ደረጃ መቋቋሙን ተገልጿል። ሞዴል የሕፃናት ማቆያ ማቋቋምን በተመለከተም በአገር አቀፍ ደረጃ ሞዴል ሊባል የሚችል የሕፃናት ማቆያ እያደራጀ ሁሉም የክልሉ መስሪያ ቤቶች የሕፃናት ማቆያ እንዲያቋቋሙ እየተሰራ መሆኑ ተገልጿል። ሴቶችና ሕፃናት ላይ የሚደርሱ ጥቃቶችን ከመከላከል በኩል ከተለያዩ ግብረሰናይ ድርጅቶች፣ ከሀገር ሽማግሌዎች፣ የአፎቻና እድር አመራሮች፣ የሕክምና ባለሙያዎችና ከተለያዩ ሴቶችና ወጣቶች ማህበራት ጋር የተለያዩ የግንዛቤ ማስጨበጫ መድረክ መዘጋጀቱም ተገልጿል። ጥቃት የደረሰባቸው 55 የሚሆኑ ሴቶች የሕክምናና የስነ ልቦና አገልግሎት እንዲያገኙ መደረጉን በሪፖርቱ ተገልጿል። ጥቃት ለደረሰባቸው የማገገሚያ ስፍራ መዘጋጀቱንም እንዲሁ። በወጣቶች የበጎ ፍቃድ አገልግሎት የክረምት ማጠናከሪያ ትምህርት መስጠት፣ 499 ዩኒት ደም ልገሳ፣ በአካባቢው ውበትና ጽዳት ሰፊ ስራ መሰራቱንና 135 ወንዶችና 315 ሴቶች ተሳታፊ ሆነዋል። አገልግሎቱም በገንዘብ ሲተመን 215,000 እንደሚተመንም በሪፖርቱ ተገልጿል። ጎዳና ላይ የወደቁና በተለያዩ ሱሶች የተጠቁ ወጣቶች እንዲያገግሙ ስልጠና ወስደው ወደ ስራ እንዲገቡ ለማድረግና የወጣቶች ማዕከላት እንቅስቃሴ ላይ የኮሮና ቫይረስ ወረርሽኝ ተግዳሮት የሆነባቸው መሆኑንም ተጠቁሟል። በቀረበው ሪፖርት ላይ የተለያዩ ጥያቄዎችና አስተያየቶችም በቋሚ ኮሚቴ አባላቱ ተነስተዋል። ከተነሱት ነጥቦች መካከል በአሁኑ ጊዜ ሴቶች በክልሉ አመራር ውስጥ ያላቸው ሚናና ተሳትፎ አልተብራራም፣ ለሴቶች የስራ እድል ፈጠራ ትኩረት ሊሰጥ ይገባል፣ በአሁኑ ጊዜ ከገጠር ወደ ከተማ እየመጡ ለጎዳና ህይወት እየተጋለጡ ያሉ ህጻናት እየበዙ በመሆኑ ትኩረት ሊሰጥ ይገባል የሚል ጥያቄና አስተያየት ነው የተነሳው። የሐረሪ ክልል ሴቶች ህጻናትና ወጣቶች ጉዳይ ቢሮ ኃላፊ ወይዘሮ አሚን አብዱ ከሪም ለጥያቄዎችና አስተያየቶች ምላሽና ማብራሪያ ሰጥተዋል። ግንባታቸው ያልተጠናቀቁ ህንፃዎችን አገልግሎት የማስጀመር ክፍተት በሐረሪ ክልል ተንሰራፍቶ ይገኛል። የክልሉ ግንባታ ፍቃድና ቁጥጥር ባለስልጣን የህንፃ አዋጁን መሰረት በማድረግ ግንባታቸው ያልተጠናቀቁ ህንፃዎች አገልግሎት መጀመራቸው የኔ ድክመት ነው ብሏል። ነሲም መሐመድ ኑር ዘገባውን አዘጋጅተዋለች፣ በተከታይነት ቀርቧል። ግንባታቸው ሳይጠናቀቁ አገልግሎት መጀመር የሚከለክል አዋጅ 624/2000 የሚተላለፉ ግለሰቦች ላይ ከ5 ዓመት እስራት እስከ 50,000 ብር ቅጣት እንደሚያስከትል አዋጁ ይደነግጋል። ነገር ግን ትልልቅ ህንፃዎች ከሆኑና ወጫቸው ትልቅ ከሆነ ደረጃ በደረጃ አገልግሎት መስጠት እንደሚችሉ ተቀምጧል። በሐረሪ ክልል የአዋጁ ተግባራዊነትን በተመለከተ በክልሉ ከተማ ልማትና ኮንስትራክሽን ቢሮ የግንባታ ፍቃድና ቁጥጥር ባለስልጣን ኃላፊ የሆኑት አቶ አብዱልአዚዝ አብዱረህማን ከሐረሪ ብዙሃን መገናኛ ኤጀንሲ ጋር ቆይታ አድርገው ነበር። እንደ ኃላፊው ገለጻ ከሆነ ግንባታቸው ሳይጠናቀቅ ይቅርና ግንባታቸውን ካጠናቀቁ በኋላ ራሱ ጥራቱ ሳይረጋገጥ አገልግሎት መጀመርን አዋጁ ይከለክላልም ብለዋል። በሐረሪ ክልል አዋጁ ተግባራዊ አለመሆኑና የደረጃ በደረጃ ግንባታ የሚያስፈልጋቸው ህንፃዎች የሉም ነው ያሉት ኃላፊው። አንድ ህንፃ ኖርማሊ ህንፃ አዋጁም የሚያስቀምጣቸው ነገሮች አሉ። ለምሳሌ ትልልቅ ህንፃዎች በክልላችን እንኳን ብዙም የለም። ትልልቅ ህንፃዎች ከሚጠይቁት ፋይናንሻል አቅም አንጻርም እንዲሁም ከግንባታ ሂደታቸው ባህሪያቸው አንጻርም ደረጃ በደረጃ የሚገነቡበት ሁኔታ አለ። ደረጃ በደረጃ ግንባታ ስንል በተለያየ ደረጃዎች ወይም ፌዞች ግንባታዎች ይኖሩና የቀደመው ፌዝ ወይም የቀደመው ደረጃ ግንባታው ሲጠናቀቅ አስፈላጊውን አገልግሎት መስጠት ጀምሮ ቀጣዩ ስቴጅ ግንባታው የሚቀጥልበት ሁኔታ ነው ያለው።
ስለዚህ በክልላችን ኮንቴክስትን መጣ ግን ይሄንን ክራይቴሪያ የሚያሟሉ ወይ ደግሞ የዚህ አይነት ፕሮቪዥን የሚሰጣቸው ህንጻዎች አሉ። ደረጃ በደረጃ ግንባታ የሚፈልጉ ወይ ደግሞ ፍቃድ የሚሰጣቸው ህንጻዎች ስለሌሉ ህንጻዎቹ በቀጥታ የሚያስቀምጣው ምንድነው? እንኳን ግንባታቸው ሳይጠናቀቅ ግንባታቸው ሙሉ ለሙሉ ተጠናቆ አገልግሎት ዝግጁ ሳይሆኑ ይቅርና ግንባታቸው ሙሉ ለሙሉ ቢጠናቀቅም እንኳን የመጠቀሚያ ፍቃድ እስካል ወሰደ ድረስ አንድ የህንጻ ባለቤት ወይ ደግሞ ማንኛውም ድርጅትም ሊሆን ይችላል የህንጻውን ለመጠቀም የሚያስችሉ ፋሲሊቲዎች አሟልቶ በግንባታ ፍቃድና ቁጥጥር ባለስልጣን የመጠቀሚያ ፍቃድ ሰርተፍኬት እስካል ወሰደ ድረስ አገልግሎት ህንጻው ላይ ሲሰጥ ቢገኝ በወንጀል ህግ ይጠየቃል ነው የሚለው። ይህም የተቀመጠው እስከ 5 አመት በእስራት ያስቀጣል በገንዘብ ደግሞ እስከ 50,000 ብር ቅጣት ያስቀጣል ነው የሚለው። በተለይ ለኢንቨስትመንት ተብለው ተወስደው ታጥረው የተቀመጡ መሬቶች እስከ መቀማት ደረጃ እርምጃ ወስደናልን ብለዋል። ያላለቁ ህንጻዎች ላይ አገልግሎት መጀመር ከኢንቨስትመንት መቀዛቀዝ እስከ ከተማው ውበት መበላሸት ተጽዕኖ እንዳለውም ነው አቶ አብዱልአዚዝ የገለጹት። ከዚህ በፊት እንደ ከተማ ልማት በተለይ መሬት ልማትና ማኔጅመንት ባለስልጣን እንዲሁም ከግንባታ ፍቃድ ጋር በመቀናጀት ግንባታ ፍቃድ ወስደው መሬት አጥረው የተቀመጡትን በአራተኛ አካባቢ በደከር አካባቢ የተለያዩ ቦታዎች ላይ መሬት ባንክ ያደረገበት ሁኔታ ነው ያለው ከባለሀብቶች ቀምቶ ማለት ነው። ሆኖም ግን የክልላችን ኢንቨስትመንት ከማበረታታትና ኢንቨስተሮችን ወደ ክልላችን ከመሳብ አንጻር አሁን ያለው ችግር የባለሀብቱ ችግር ብቻ አይደለም። ይሄንን መገንዘብ ያስፈልጋል። ከጊዜው ጋር ተያይዞ የመጣ የጸጥታ ችግር አንዱ ችግራቸው ነው። ምንም እንኳን በራሳቸው ችግር ግንባታውን መገንባት ያቋረጡ ቢኖሩም ማለት ነው፣ ከአቅም በላይ በሆነ ችግር ያቋረጡም አሉ። ከውጭ ምንዛሬ ጋር ተያይዞ ግንባታቸውን ያቋረጡ አካላትም አሉ። ስለዚህ እነዚህን ጠርተን የሚያስፈልገውን እገዛ የጎደላቸውን ነገር ለማሟላት ከሞከርን በኋላ በዛ መሰረት ወደ ስራ የማይገቡትን ምንም እንኳን ግንባታ ጀምረው ቢሆንም መሬቱ ላይ ግንባታ ቢኖርም የሊዝ አዋጁም እንደሚያስቀምጠው አንድ ባለሀብት መሬት ወስዶ ቢበዛ በሁለት አመት ውስጥ ወደ ስራ መግባት አለበት፣ በጣም ቢበዛ በአምስት አመት ውስጥ ግንባታውን ማጠናቀቅ አለበት ይላል። ያ ካልሆነ መሬቱን የሰጠው አካል መሬቱን ነጥቆ መሬቱ ላይ ላለው ላረፈው ንብረት ማካካሻ ይከፍላል ይላል፣ ወይም በጨረታ ይሸጥና ለባለሀብቱ ያወጣው ወጪ ይመለስለታል ነው የሚለውና ያንን ፕሮሲጀር ነው የምንከተለው ማለት ነው። ሁለተኛው አስፈላጊውን እገዛናት ከኛ የሚጠበቀውን ነገር ካደረገን በኋላ ባለሀብቱ በዛ መሰረት የማይሄድ ከሆነ ከዚህ ቀደም እንደነበረው የማባበል እና የማስተማም ስርዓቱ አይቀጥልም ማለት ነው ከዚህ በኋላ። ስለዚህ ቀጥታ እኛም ፍቃዳችንን እንሰርዛለን፣ ኢንቨስትመንት ጽፈት ቤትም ፍቃዱን ይሰርዛል፣ መሬት ልማት ማኔጅመንት መሬቱን ይረከባል። ያለፉት 2-3 አመታት ችግሩ ጎልቶ እንደሚታይ የገለጹት አቶ አብዱልአዚዝ የሆነው በባለስልጣኑ ድክመት በመሆኑ ወደፊት የማሻሻያ ስራዎች ይሰራሉ ብለዋል። አዎ፣ ማለት አሁን ምናልባት ከተማው ላይ እንደሚስተዋለው ያላለቁ ህንጻዎች ላይ አገልግሎት መስጠት ያው በፊትም ነበረ፣ ግን ይሄን 2-3 አመት ተስፋፍቷል በጣም። ያም ቀጥታ የሚገናኘው ከኛ ቁጥጥር መላላት ነው። እኛ ማድረግ የሚገባንን ቁጥጥር በአግባቡና በተገቢው መልኩ ማድረግ ስላልቻልን ወይም ስላላደረግን ነው። ይህም የሆነበት አንዱ ትልቁ ምክንያት ያው ከዚህ በፊት ከለውጡ ጋር ተያይዞ የመጣው የጸጥታ ሁኔታ ትልቁ ችግራችን ነበር። በዛ ሁኔታ ወጥተን እንኳን ቁጥጥር ማድረግ ይቅርና ፍቃድ ለመስጠት ራሱ ሳይት ለማየት በጣም አስቸጋሪ የነበረበት ሁኔታ ነበር እና አሁን ያንን ነገር ወደ ነበረበት ቦታ እየመለስን ነው። ከተለያዩ የህግ አካላት ጋር የፍትህ አካላት ጋር በመቀናጀት እንቅስቃሴ ለመጀመር አንድ ኮማንድ ፖስት አቋቁመናል፣ እንደ ተቋማችን ማለት ነው።
ከዚህ በፊት የባከነውን የቁጥጥር ጊዜ የምናካክስበት ማለት ነው። ከደንብ ማስከበር ጽፈት ቤት የተውጣጡ እንዲሁም ከጠቅላይ አቃቤ ሕግ ቢሮ የተመደቡ ባለሙያዎች አሉ እና የሕግ አካላት አሉ። ከነሱ ጋር በመቀናጀት ኮማንድ ፖስቱ ከሁለት ሳምንት በኋላ ቀጥታ ወደ ስራ የሚገባበት ሁኔታ ነው የሚኖረው። ያ ወደ ስራ በሚገባበት ጊዜ በመጀመሪያ ደረጃ ያው ከዚህ በፊት የነበረውን ክፍተት ለማሸጋሸግና ያንንም ለማካካስ በሚል ሁኔታ ክልሉ ላይ በተለይ በዋና ዋና መንገዶች ላይ የሚገኙ ትልልቅ ጎዳናዎች አካባቢ የሚገኙ ህንፃዎችንና ግንባታዎችን በትክክል የምንቆጣጠርበትና ህግን የምናስከብርበት ሁኔታ ይፈጠራል የሚል እምነት አለኝ። ባልሀብቶች ለአዋጁ ተግባራዊነት ቀዳሚውን ድርሻ ስለሚወስዱ ለቀጣይ ስራቸው ያመች ዘንድ ህግን በማክበር ራሳቸውን ከተጠያቂነት እንዲጠብቁ አቶ አብዱልአዚዝ መልእክታቸውን አስተላልፈዋል። ተማሪዎች በፈጠራ ስራ እንዲጠነክሩ እየሰራ መሆኑን የሐረሪ ክልል ትምህርት ቢሮ አስታወቀ። በሐረሪ ክልል ደረጃ የአብዳልና ኤስኦኤስ ትምህርት ቤቶች በፈጠራ ስራ ግንባር ቀደም መሆናቸውም ተገልጿል። ዓለም ገመቹ ዘገባውን አዘጋጅቷል። ተጨማሪው በተከታይነት ይቀርባል። ማንኛውም ሰው በተፈጥሮ አንድ ራሱ የሆነ ችሎታ እንዳለውና ያንን ችሎታውን ግን በይፋ አውጥቶ ለማሳየት ችግሮች መኖራቸውን መረጃዎች ያሳያሉ። በዚሁ መሰረት ችሎታ ያላቸው የተደበቀ ችሎታቸው እንደዛው እንዳይቀር የተለየ የፈጠራ ችሎታ ያላቸው ተማሪዎች በፈጠራ በርትተው እንዲቀጥሉ ለማድረግ እየሰራ መሆኑን የሐረሪ ክልል ትምህርት ቢሮ አስታውቋል። በአገር አቀፍ ደረጃ የተካሄደው የሳይንስና ኢኖቬሽን ሽልማት ላይ ከተሸለሙ ተማሪዎች መካከል ተማሪ ጽዮን መሰል አንዷ ናት። ከአጸደ ህጻናት እስከ 12ኛ ክፍል በኤስዩኤስ ትምህርት ቤት ተመረ ያለው የምትለው ጽዮን በሰራችው የፈጠራ ስራ ሐረርን ወክላ በኢንተርናሽናል ኢኖቬሽን ሽልማት የሜዳሊያ ተሸላሚ መሆን ችላለች። ባገኘችው ሽልማት መደሰቷን የገለጸችው ተማሪ ጽዮን ቤተሰቧንና ድጋፍ ላደረጉላቸው ሰዎች በሙሉ ምስጋናውን አቅርባለች። በናሽናል ደረጃ በሚደረገው ሳይንስ ኤንድ ኢኖቬሽን አዋርድ ላይ ተሸላሚ ነኝ። ይሄም ደግሞ በጣም ደስተኛ ያደርገኛል። ማለት ለሰራሽው ነገር ሪዋርድ ሲኖረው በጣም ደስ ይላል። እና ሽልማቱን ደግሞ ያገኘሁት ከሚኒስትሪ ኦፍ ሳይንስ ኤንድ ቴክኖሎጂ ነው። ያው ከብዙ ቦታ ድጋፍ ታገኛለሽ። ከልጅነት ጀምሮ እንደዚህ ጥሩ ነው ምናምን የሚለው ነገር አይጠፉም። ግን የመጀመሪያው ከእናትና ከአባቴ ከፋሚሊ ነው። ምክንያቱም እነሱ ሁሉን ነገር ያያሉ። ከዛም በተጨማሪ ደግሞ ኮካሊኩላር አክቲቪቲ፣ ክለብ አክቲቪቲ በትምህርት ቤታችን ውስጥ ይሰጣል በደንብ። እና ሳይንስ ኤንድ ቴክኖሎጂ ክለብ ነኝ። በቃ ምን ልበልሽ፣ አስተማሪ ራሱ በጣም ድጋፍ ያደርግልሻል፣ ትምህርት ቤቱ በጣም ይረዳሻል። አዳዲስ ነገሮችን ታያለሽ፣ ትሞክሪያለሽ። ማለት ከክላሱ በተጨማሪ ይሄ ደግሞ መኖሩ በአስተማሪና በተማሪ መካከል ያለውን ግንኙነት ያጠናክራል። ከዛም በተጨማሪ ደግሞ ለአዳዲስ ነገሮች ራሱ ይጋብዝሻል። በተለይ ደግሞ ያንቺን ታላላቅ ስታይ፣ ሲኒየሮችሽን ስታይ ማለት ነው። በጣም ምን ሞቲቬት ትሆኛለሽ፣ ኢነርጃይዝ ትሆኛለሽ። ተማሪ አይሻ ሸኪብ ደግሞ የአብዳል ሁለተኛ ደረጃ ትምህርት ቤትን በመወከል በተካሄደው ኢንተርናሽናል ኢኖቬሽን ሽልማት ላይ ሜዳሊያ ለመሸለም በቅታለች። አይሻ የአርሶ አደሮችን ሁኔታ ከማየት በመነሳት የማንቂያ ደውል ተሞልቶ ማሳን ውሃ የሚያጠጣ መሳሪያ ሰርታለች። እና ካየሁት ነገር ተነስቼ ነው ማለት ይሄን ነገር ሰራሁት። የሰራሁት አላርም እንደ አላርም ትሞይዋለሽ። ከዛ በኋላ ደግሞ እርሻሽ ይወስነዋል። በጣም ሰፊ እርሻ ከሆነ ሰዓቱን ትሞይለታለሽ ወይ 3 ሰዓት 2 ሰዓት ያህል ውሃ እንዲያጠጣልሽ ማለት ነው። እርሻሽ ደግሞ አጭር ከሆነ ወይ ትንሽ ከሆነ 2 ሰዓት ያህል 1 ሰዓት ወይ ግማሽ ሰዓት እንዲያጠጣልሽ አላርምን ሞላዋለን። ከዛ እኛ በምንፈልግበት ሰዓት ያ እቃችን መስራት ይጀምራል፣ ውሃ ማጠጣት ይጀምራል ማለት ነው። አዎ ፓምፐር ነው፣ እንደ ተርባይነር አለው። አዎ አዎ ተርባይነር አለው። እና በጣም ዲፊካልት ፓርቱ ያ ተርባይነሩን መስራት ነው። ሌላው ያው አርቲፊሻል እርሻ ማስመሰሉ በጣም ከባድም አልነበረም። ካሁን በፊት በሰራኋቸው ደግሞ ፈጠራ ሲጀመር በሁለት ይከፈላል። ኬሚካል የምንላቸው አሉ በኬሚካል ብቻ እና ፊዚካል የምንላቸው አሉ። ፊዚካል ደግሞ ማሽኖች አይነቶች ማለት ነው። ኬሚካል የምንለው ከባዮሎጂ ጋር ተዋህዶ የሚቀቡ ነገሮች እንደዛ አይነት ነገሮች ናቸው። እና እኔ የስድስተኛ ክላስ እያለው ነበረ የጀመርኩት ይህን ፈጠራ ስራ። ስድስተኛ ክላስ ላይ የሰራሁት ፍሪጅ እንዳይሸት ማለት ነው፣ ሽታውን የሚያጠፋልን ባዮሎጂካሊ ነበር የሰራሁት። እና 9 እና 10 ላይ ደግሞ ሮቦቲክስ ነበረ የምሞክረው።
ሮቦቲክስ በተለይ ለአካል ጉዳተኞች የሰራሁት እጅ ነበረ። እንደ እጅ የሚያገለግል ማለት ነው። እጅ ነው በቃ ተሰክቶ በዛ እጅ መጠቀም እንዲችሉ እና ሙሉ ሮቦት እንደ ሰው የሚሰራ ሮቦት በቃ ሰርቼ ነበር። በፌደራል ደረጃ በተካሄደው የሳይንስ እና ኢኖቬሽን ሽልማት ላይ የሌላ ክልል ተሞክሮ መውሰድ መቻላቸው ቀላል የሚባል እንዳልሆነም ተማሪዎቹ ይገልጻሉ። በሐረሪ ክልል ትምህርት ቢሮ የህዝብ ግንኙነት ዳይሬክተር ወይዘሮ ፍርዶሳ አወከር እንደ ሐረሪ ክልል በፈጠራ ስራ ግንባር ቀደም የሆኑት ሁለቱ ተማሪዎች ከሴቶችና ህጻናት ወጣቶች ጉዳይ ቢሮ ጋር በመሆን አበረታች ሽልማት እንዲሰጣቸው ገልጸዋል። የፈጠራ ችሎታ ያላቸው ተማሪዎች ማበረታታት ሰፊ ስራ እየተሰራ ይገኛልም ብለዋል። ወጭንም ሆነ ሴቶችን ልዩ ልዩ ተሰጥኦ ያላቸውን በመመልመል ለብቻ አውጥተን በልዩ አርገን ለብቻ አውጥተን ለነዚህ ልጆች ድጋፍ የሚያገኙበት መንገድ እንዲመቻችላቸው የማድረግ ስራዎችን ነው አሁን እንደ ቢሮ ያቀድነው ማለት ነው። አሁን እንደምናየው በክልላችን በጣም ብዙ ልጆች ናቸው ሴቶች በተለይ በተደጋጋሚ ከጠቅላይ ሚኒስትሮች ሽልማቶችን የሚያገኙበት መንገዶች ነው ያሉት እና እኛ ይሄን መንገዶች ለማመቻቸት እና የተለየ ተሰጥኦ ያላቸውን ደግሞ ከውስጣቸው ያወጣን ልዩ ችሎታ ያላቸውን በፌደራል ደረጃ እንዲወዳደሩ እና በፌደራል ደግሞ ተወዳድረው አመርቂ ውጤት ያመጡት ተሸላሚ አሁን እኛ ክልል እንደኛ ክልል እንደ ፌደራል ተደጋጋሚ ሜዳሊያ ያገኙ ሴት ተማሪዎች አሉን። እንደዛውም አሁን በፌደራል በ2013 የሴቶች ህጻናት አፍሪካ አባ ከሴቶችና ህጻናት ቢሮ በተሰጠን እድል ለሴቶችና ህጻናት በላክነው እድል መሰረት እነዚህን ሁለት ሴቶች አይሻ ሸኪብ ከአብዳል ትምህርት ቤት መለስ ማነስ ጽሆን መለስ ከኤስኤስ ትምህርት ቤት ሁለቱም መልምለን እንደ ፌደራልም የተሸለሙ ስለሆነ እነዚህ ሁለት ሴቶች እኛ ደግሞ እንደ ክልል ሴሪሞኒ አዘጋጅተን ከፌደራል የተሰጣቸውን ሽልማት በዛ መልኩ እና እኛም እንደራሳችን ያዘጋጀንላቸውን ሽልማት አርገን በጋራ ያንን ሽልማት የምንሰጥባቸው ይሄ ማበረታቻ ነው። ወደፊት እነዚህ ሴት ሆነው በዚህ አቅማቸው ይሄን የሰሩ ቀጣይ ላይ ደግሞ ምን መስራት እንዳለባቸው ወዴት መሄድ እንዳለባቸው አቅጣጫም የሚያሳይ ስለሆነ ለሌሎች አርአያ እና ለሌሎች ሞዴል ናቸው ብለን ነው እኛ እንደኛ ክልል በጣም በሴትነታቸው ከሌላም በችሎታቸው ይሄንን በሁለቱን አንድ ላይ እንትን በማለት በጣም ጥሩ የሆነ እንትን ነው ስራ ነው የሚቀጥለው ቀጣይ የሚጠብቀን ማለት ነው። እነዚህ ልጆች ባገኙት ትንሽ ነገር ይህን ስራ ከሰሩ ሁኔታዎች ቢመቻችላቸው ለሀገር ተስፋ በመሆናቸው ህብረተሰቡ ማበረታታት አለበትም ብለዋል። እና እኔ ለቀጣይ ላሉ ተማሪዎችም ምንድን ነው ቤተሰብ በተለይ ሴቶች ላይ ቤተሰብ ጫናዎችን እንዳያበዛባቸው የአመለካከት ችግሮች ከታች ጀምሮ ያለው የቤተሰብ የአመለካከት ችግር አትችልም፣ ሴት አታረግም፣ ሴት ይሄን አትሆንም የሚለውን አመለካከት መቅረፍ መቻል አለባቸው ቤተሰቦች። ሴት ትችላለች፣ ሴት ታረጋለች፣ ሴት ሁሉንም ነገር እንትማ ትችላለች። ለምን? ፈጣሪ የሰጣት ጊፍትድ አላት። በዛ ጊፍትድ ሴቶችን ካበረታታን አደለም ሜዳሊያና አደለም ታብሌቶች ሌላም ነገር መፍጠር የምትችል ነው። አሁን በጣም የሚገርም ፈጠራ ነው የሰሩት ሁለቱም በጣም እና በእውነት በአካባቢያቸው ባለው ነገር ይሄንን የሰሩ እነዚህ ልጆች ትልቅ ቦታ ሲደርሱ ምንድን ነው ሊሰሩት የሚችሉት ነገር የሚለውን ይሄንን ነው እኛ እንደ ክልል ትምህርት ቢሮ ኮንሲደር ያደረግነው ማለት ነው። ችሎታ ያላቸው ወደፊት መምጣት ያልቻሉ ተማሪዎች በርካታ በመሆናቸው መንግስትና መንግስታዊ ያልሆኑ ድርጅቶች እስከ ታችኛው ድረስ በመውሰድ ለጉዳዩ ትኩረት እንዲሰጡ ተማሪዎቹ መልእክታቸውን አስተላልፈዋል። ክቡራት ተመልካቾቻችን ከሐረሪ ቴሌቪዥን ለዕለቱ ያዝንላችሁ ዜናዎች የተከታተላችሁ ይመስል ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ዕለት።